السلام عليكم ورحمة الله وبركاته تقامي تانا تكتا ثايوش ندمنا الله تشولين ندمنا سنبتاتشو سكي زاري تقما تشوال بميل فيديو يجي مدتشالو سبسكرايب يا رغاتشو لايكي يا رغاتشو داري لامسون دي تقما درقو زاري يا متاهو لاتشو سكي عندان دي كأير مادرق سكي أسفل لقال مي تقما تشو نغري تقما تشوال بيينو يا متاهوز ምንድነው ይሄ ዱባ ነው እና ይሄ ደግሞ የተለያየ ቃሪያ አይነት ቫይታሚን ሲዎች እና ብዙ ማድኖች አለው ደም ማነስ ያዘኝ ቆዳ የደረቀ ለምትሉ ሁሉ እና ክብደቴ አልቀንሳለ ምናምን ለምትሉ አንድ ምሳ ይሄ መብላት ይቻላል ቁርስ መብላት ይቻላል ምንም አይነት ምግብ ሌላ ካርቦ ወይንም ካሎሪ ብዙ ያለው ወይ ቅባት ያለው ሳንጨምርበት ይሄንን ብቻ ሆዳችንን ሞልተን በሰላም ማዋል እንችላለን ግን ብዙ የሚጠቅሙ ነገሮች አሏቸው እንደገና ደግሞ መርሳት የመርሳት በሽታ የቆዳ በሽታ የማዲያት የድርቀት የብዙ በሽታዎች መድኃኒት ነው እና ለማስታወስ የመርሳት በሽታ በጣም ሰው ያስቸገረ ነው እንደገና ደግሞ ብዙ ማድኖች አሉት ይሄ ነገር ባትተው ጥሩ ነው የቆንዶ በርበሬ ነው እንደገና ደግሞ ይሄ በሌላ መንገድ ማዘጋጀት ይቻላል ይሄ አሁን እንዴት ነው የሚያደርጉት ይሄ መቀቀል ይቻላል ተቀቅሎ በትንሽ ውሃ ቀንስ አርጋችሁ መቀቀል ትችላላችሁ ከበሰለ በኋላ በጣም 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 ሳይበስል እንደዚህ አንኳርነቱ ሳይጠፋ ከቀላችሁት አንድ ቁንጥጫጫው አንድ ቁንጥጫጫው አርጋችሁ ከቀላችሁት ቁንጥጫ ቁንጥጫ ይገባችኋል እንግዲህ ብዙ ጨው እንዳታደርጉበት ለምን ጨው ውሃ ሰውነት ላይ ይሰበስባል ከዛ ውፍረት እየጨመረ ይሄዳል በሽታውም ይበዛል በዛ ቁርጥማቱ ምን ምን እየተጨማመረ ይሄዳል ስለዚህ አንድ ቁንጥጫ ብቻ ጨው አርጋችሁ ይሄንን ተቀቅሉታላችሁ ሳትቀነስ አርጋችሁ በእንፋሎቱ ላይ ይበስላል ቀንስ አርጋችሁ ከድናችሁ አስቀምጣችሁት ሲበስል እንደዚህ ጣፋጭ ምናምን በመታስቀምጡበት በጠርሙስ ነገር ብርጭቆዎች ይሻላሉ ከፕላስቲክ ማለት ነው እንትኑ ዋጋ እንዳያሳጣው ጥቅሙ እንዳያሳጣው ማለት ነው እና በወይ በብረት ነገር ወይንም በጠርሙስ በብርጭቆ ነገር በብርጭቆ ቃዎች ወይ በሸክላ ቃዎች ታስቀምጡትና ፍሪጅ ካላችሁ ፍሪጅ ውስጥ ወይ ቀዝቃዛ ቦታ ካላችሁ ሳታበዙ እንደዚህ ትንንሽ ተሰሩትና እንደዚህ አንድ የተወሰነ እንደዚህ አራት አምስት ቁርጦችን አውጥታችሁ በማርቀላቅላችሁ ማታ አንዴ ስትተኙ ጠዋት አንድ ማንኪያ አርጋችሁ አንድ ማንኪያ ጠዋት አንድ ማንኪያ ማታ አንድ ማንኪያ ጥሩ ማርካ ገኛችሁ ጤነኛ ማርካ ገኛችሁ ይሄንን ብትበሉት በጣም ብዙ ጥቅም ነው የሚሰጣችሁ ለምን ማር ለሁሉ ነገር መድኃኒት ነው እንደገና ደግሞ ይሄ ለነቢላህ ዩንስ አሷ ወጣው 3 ቀን ከቆየ በኋላ ባህር ውስጥ 3 ቀን ከቆየ በኋላ ሲወጣ ለሱ ነው የበቀለው ይሄ ዱባ ማለት ነው እና እንደዚህ አይነቱ በጣም ባሁን ደሞ በበጋ ሰዓት ደሞ በደንብ ጥሩ ነው የሚመጣው ጣም ያለው ቀምሳችሁት እንድቅድስ አርጋችሁ ስትቀምሱ ጣም አለው እሱን አምጥታችሁ ሰርታችሁ ብትበሉ እንደዚህ አርጋችሁ ለመርሳት የመርሳት በሽታ የቆዳ በሽታ የደረቀ አሳ ውስጥ ሲቀመጥ ለቆዳ ቆዳው ደርቆ ለዛ ነው የተሰጠውና በነጠቀምበት ጥሩ ነው ብዬ መክራለሁ በእንደዚህ መንገድ ለልጆቻችሁን ብትሰጡ እንግዲህ ማረም ተቃሚ ነው ይሄም የመጨረሻ ተቃሚ ነው እና ተጠቀሙት ብዬ መክራቸዋለሁ ሌላው ደግሞ እንደዚህ እዚህ ጋር ለወጥ ለሰራው ያዘጋጀውታለኝ ወጡን ለሰራው ያዘጋጀውታለኝ መጀመሪያ ስጋ እንቁላል ተላጣለ እንደሱ አርጋችሁ ውፍረት ለሚያስቸግራችሁ እንደዚህ ቲማቲም ጨምር ያለው ከሰል
ይሄ ኦክራ አለ። ኦክራ በነገራችን ላይ ጥሬውን ይበላል። ሀገራችን እንደምትሉት አላውቀም እና እንደዚህ ተደርጎ ቲማቲሙም እንደዚሁ አንዳንዱ ታስቀምጡትና ሰውኮ በጣም ቲማቲም በጣም ጠቃሚ ምግብ ነው እና ማግኘትም ይቻላል። ይሄ እንደዚህ በጣም እሳት ቀንሼበታለሁ። እሳቱን በጣም ቀንስ አድርጌበታለሁ። መጨመሪ አቁላልቻለሁ። መጀመሪያ ከስር ስጋ አለው እና በእንፋሎት ይበስላል። እንደዚህ ቅመም ቆንዶ በርበሬ ጨምሬያለሁ። ይሄውላችሁ ይሄን ቆንዶ በርበሬ እንደዚህ ታዞሩት ይፈጫል። ራሱ እንደዚህ ፍሬሽ ቢሆን ይሻላል። እሱ ደግሞ እንደሱ አድርጋችሁ ብትጠቀሙ ይጠቅማችኋል። እና ወደ የኩራውን እንትን እንምጣና ይሄ ደግሞ የተለያየ ቫይታሚን ሲ ታገኛላችሁ። ከዚህ ዝም ብሎ እንጀራ ከመብላት አንዳንዴ በቃ ይሄንን አንድ ሳህን ወልቶ እንግዲህ ሆነ እንደሆነ እንደዛው ነው። ምን ጊዜም የፈለገውን ቢበላ ያው ነው። ፊት ያለ መስጠት ነው ምለው እኔ። ምንም እንጀራ ማያስፈልግም። ይሄ በጣም ብዙ ነው። አሁን ምንም ዋጋውን ብዙ ውድ አይደለም። እንደዚህ አድርጋችሁ እሳቱን ቀነስ አድርጋችሁ በእንፋሎት ይበስላል። እሳቱን በጣም መቀነስ አለበት። ቀስ ብሎ ከበሰለ በጣም ዋጋ አለው። ሽንኩርቱን በጣም ባታሳርሩ ጥሩ ነው። እንደዚህ አድርጋችሁ ቀላቅላችሁ እንደዚህ የፈለጋችሁትን ድንችን፣ ጥቅልል ጎመን ምንም መጨመር ይቻላል። የተለያየ የተጠባበሰ የተቆላላ እንደዚህ እንደዚህ እየተባለ የባሰ ኮሌስትሮል ነው የሚጨማምረው። ዘይት ከበዛ የተለያየ አትክልት ካጣን ሰውነታችን ላይ ኮሌስትሮል እና በሽታ ብቻ ነው የምናተርፈው። እና ሁልጊዜ ወጣ ወጥ ከመብላት እስኪ ከዛ ወጣ ብለን እንደዚህ አይነት ነገሮችም ሆዳችን ብናስለምደው ጥሩ ነው። እንደገና ደግሞ ከተወሰነ እድሜ በኋላ አንጀታችንም አይችልም፣ ይደክመዋል። በጣም ሆድ የመነፋት በሽታ በቃ የተለያየ የሆርሞን መቀያየሮች ምናምኖች ስላሉ እንደዚህ የሚጠቅሙን ነገሮች የሚያረጥቡን ነገሮች ብንበላ ጥሩ ነው። ከልጅነት ጀምሮ ያጠራቀመ ሰው እስከሚያረጅም ጤነኛ ነው። ጸጉር አይሰባበርም። እንደገና ደግሞ መልክ አይበላሽም። ፊታችን አይወድቅም። ማዲያት አያወጣም። እንደገና መብላትም እኮ አልቀረም እና ጤነኛ ምግብ ብንበላ የተወሰነ ከሰውነታችን ላይ በሽታውም እርጅናውንም ብዙ ነገሮች መርሳቱንም ሊቀንስ ይችላል። እንደገና ሆድ መነፋቱና ክብደት መጨመሩ ሊቀንስ ይችላል እና ጨው አታብዙ። ትንሽ አንድ ቁንጥጫ ብቻ አድርጉበት። በተቻላችሁ መጠን ቃሪያ ብትበሉ ይሻላል ጨው ከመብላት። ጨው ሰውነት ላይ ውሃ ያጠራቅማል፣ ኩላሊት ያበላሻል፣ ብዙ ነገር ነው የሚያበላሸው እና ስኳርና ጨው ብትተው ብዬ መክራለሁ። ቆንዶ በርበሬ በጣም ብዙ ጥቅም አለው። ሚጥሚጣ ቃሪያዎች በጣም ይጠቅማሉ። ከተቻላችሁ እነሱ የምታገኙ ከሆነ እነሱ መብላት አለባችሁ። ለማይችል ሰው አይደለም እኔ ለሚችለው ነው ያሉት። አንዳንዱ የማንችለው ነገር ምና የሚቻል ነገር ነው። ይሄ ዱቦ ሀገራችን ላይ በቃ ማንም ያገኘዋል። እንኳን ሰው ወፍም ያገኘዋል። ማንም እንኳን የትም ቦታ ላይ እሱ ውድ አይደለም እና እሱን ብትበሉ ጥሩ ነው ብዬ መክራችኋለሁ። ዋናው ደግሞ ለመርሳቱ ለድርቀቱ፣ ቆዳ ድርቀት ማለት ነው፣ የሆድ ድርቀት በተለይ ለህፃናቶች የመጨረሻ አልሚ ምግብ ነው። ለህፃናቶች ብታበሏቸው በጣም ጥሩ ነው። ስጦታን ብሰጡ አንዳንዴ ሲኖር ለጎረቤትም ይሄ አዲስ መጥቶ ነው ገዝተን ነው ብላችሁ ሰደቃን ብሰጡ ጥሩ ነው። በጣም ደስ ይላል። ለራሳችሁ አንድ ከገዛችሁ ወይ ግማሽ ለጎረቤት ማካፈል፣ ይሄም ግድ ይለናል። ለራሳችን ብቻ ከመብላት ለጎረቤት መስጠት አለብን እና ይሄን ተጠቀሙ ትላለው። ይጠቅማችኋል፣ አይጎዳችሁም። እና እንግዲህ ሰብስክራይብ አድርጉ። ይኸው ይሄም ጣፋጭ ልሰራበት ነው፣ በማር ነው። እንግዲህ ማሩ በአንዴ አይደለም የሚጨምረው። ከፈለጋችሁ ጥቁር አዝሙድ መጨመር ትችላላችሁ፣ ተልባ። እዚህ ላይ ብዙ ነገር ቀላቅላችሁ በማር መብላት ትችላላችሁ። እና ይሄ አሁን የሞቀ ውሃ ጨምርበታለሁ። ትንሽ ውሃ ጨምሬ ቀቅለዋለሁ።
ይሄኛውን ደግሞ ከፈለኩኝ አደርቀዋለሁ እንደ ሌላ ጊዜ ከድንች ጋር ከሌላ ጋር ቀላቅዬ ለመስራት ከፈለኩኝ ይሄንን እንደዛው እንደዚሁ ቆርጬ አደርቀዋለሁ። በር ላይ ወይንም በረንዳ ላይ የሆነ ያገኛችሁበት ቦታ ላይ ብታስቀምጡት ራሱ ይደርቃል። የደረቀውን ደግሞ ማስቀመጥ ይቻላል። በጣም ባይደርቅም ለወጥ ትንሽ ፀሐይ ሲነካው ደግሞ የተለያየ እንትን ነው፣ የተለየ ጣዕም ይኖረዋል፣ የተሻለ ጣዕም ይኖረዋል። ወጥን ብትሰሩት እንደዚህም እኔም እንዳልኳችሁ አብስላችሁ በማር ብትጠቀሙት ማሩ ላይ ጥቁር አዝሙድ መጨመር ይቻላል፣ ተልባ መጨመር ይቻላል። ለሚያማችሁ ኢንፌክሽን እንዳለባችሁ የኩላሊት የሆድ የምናምን ኢንፌክሽን ካለባችሁ ነጭ ሽንኩርት ጋር ቀላቅላችሁ መብላት ትችላላችሁ። ነጭ ሽንኩርት ደግሞ አትፍሩት፣ የጥርስ መፋቂያ ሳሙና በሱ መፋቅ ነው፣ በጥርስ ማጽጃ ጥርሳችሁን ማጽዳት ነው። ሽታው ከዛ ይጠፋል። ገበያና ወይስ ከሰው ጋር የምትገናኙ ከሆነ ሰውን ማሳቀቅ አያስፈልግም፣ በሱ ማጽዳት ይቻላል። እንደገና ደግሞ ይሄን ከሌለ ሎሚ በውሃ አድርጋችሁ ግማሽ ሎሚ በውሃ ጨምቃችሁ ብትጠጡበት ውስጥ ገብቶ ሆዳችን ውስጥ ሽታው እንዳይጠራቀምና እንዳይቀመጥ ይረዳል። ሌላ ደግሞ ሳልነግራችሁ ማላልፈው ነገር ምግብ ስትበሉ አኝካችሁ ዋጡ። በደንብ አኝካችሁ አላምጣችሁ። ለምን ጉሮሯችን ላይ ራሱ የሚፈልቅ የተፈጥሮ አላህ ያስቀመጠው ጄል ነገር አለ የሚያለሰልስ። ያንን ነገር ሆዳችን ውስጥ እንዳይቀመጥ አለስልሶ ያወጣዋል። ቸኩለን የምንውጠው ከሆነ ምግቡ ራሱ በሽታ ነው እና በተቻለን መጠን ተረጋግተን ብንበላ፣ ወሬ እያወራን የጭንቀት ስትሬስ ከማውራት ከልጅነት ጀምሮ ልጆቹን ቤተሰብ ሁሉ ቢለማመድና ስትሬስ ባያመጣና ብዙ የሚያናድድ ነገሮች መጥፎ ወሬዎች ከምግብ በኋላ ቢወሩ ጥሩ ነው። የሚያስደነግጡ ጥሩም ወሬም ሆነ መጥፎ ወሬ ዝም ተብሎ ቢበላ ጥሩ ነው። እንግዲህ ቻናሌን ሼር ሰብስክራይብ አድርጉ። ለሚጠቅማቸው ለሌሎችም እንዲጠቅማቸው አስተላልፉት። አመሰግናለሁ። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።